በሀገራችን ኢትዮጵያና አስነ ለተለያዩ አገልግሎት እንጠቀማለን። ለማጌጫ፣ ለጃምባራ፣ ለአንገት ላይ መስቀል፣ ለቤት ቁሳቁስ እንጠቀማለን። እንዲሁም ደግሞ ገዘፍ ያሉ ሐውልቶችን በውጭ ቀራጺያን አሰርተን እንጠቀማለን። የኢትዮጵያ ንግድ ባንክ ይህንን ታሪክ የሚቀይር 5 ሜትር እርዝማኔ የሚኖረው ግዙፍ ሐውልት አሰርቷል። ይህ ሐውልት ግን ጣዖት ነው የሚባል ነገር ተነስቶበታል። ስለዚህ ሐውልት እንጨዋወታለን። አብራችሁን ቆዩ። ሰላም ውድ አይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ይህንን ቪዲዮ ወደ እናንተ ሳደርስ ሐሙስ የቀን ቅዱስ የምንላት ዛሬ ጸሎተ ሐሙስ ነው። ነገ የስቅለት በዓል ነው። ለክርስትና እምነት ተከታዮች እንኳን ለበዓሉ በሰላም አደረሳችሁ ማለት እፈልጋለሁ። ፈጣሪያችን የሀገሯን የዓለማችንን ሰላም ይመልስልን እላለሁ። እንዲሁም ደግሞ የረመዳን ቅዱስ ወር እየተጾመ ይገኛል። ዳግማ ትንሳኤ አካባቢ ይጠናቀቃል ተብሎ ይጠበቃል ማለት ነው። ውድ አይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ላደርስላችሁ የፈለግኩት ቪዲዮ ከወራት በፊት አካባቢ የሰራሁት ቪዲዮ ላይ በጣም ኮመንቶች እየበዙና ይቺ ንግድ ባንክ ጋር የቆመችው ሐውልት ጣዖት ናት የሚሉ ሰዎች ስለበዙብኝ ስለሱ ቼክ ላረግ ተገድጃለሁ ማለት ነው። ስለሱ ያስኳቸውን ያጠናቀርኳቸውን መረጃ ከቀራጺውም ምን ይላል እንዲሁም ደግሞ ጣዖት ነው ብለው ሀሳባቸውን ከሚያነሱ ሰዎች ያስኳቸው መረጃዎች ይኖረኛል ማለት ነው። እውነት ይቺ ሐውልት ጣዖት ናት የሚለውን ነገር የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ የሚለውን በተን በመጫን ያይዞንም ቤተሰብ እንቀላቀል ማለት ፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ ኮመንት ላይ ጻፉልኝ ማለት ወዳለሁኝ። በቀጥታ ወደ ዛሬው ቪዲዮ እንለፍ። የኢትዮጵያ ንግድ ባንክ ገዘፍ ያለውን ህንፃ በሚያሰራበት ጊዜ ፊት ለፊቱ ላይ ያለውን ሐውልት ደግሞ በኢትዮጵያን እንዲሰራ ፈልጎ በኢትዮጵያን ባለሙያዎች ነው የተሰራው። የዚህ ሐውልት ቀራጺ የአዲስ አበባ የስነ ጥበብና የዲዛይን ተባባሪ ፕሮፌሰር አቶ በቀለ መኮንን ናቸው። ይህንን ሐውልት ሲሰራ ገንዘብ ካለ በሰማይ መንገድ አለ የሚለውን አባባል በመጠቀም ከሱ በመነሳት ድርጅቱ በሚፈልገው መልኩ እንደተሰራ ለማወቅ ተችሏል። ጉዳይ ገንዘብ ካለ ሀብት ካለ በሰማይ መንገድ አለ የሚል ነባር ብሂል አለ እኛ ጋ። በአሉታዊም በአዎንታዊም መንገድ ሰው እንዳሻው የሚተረጉመው እሱን በደንብ እንነጋገርበታለን እና እሱን በማንሳት እሱን እንዴት ኢንተርፕሬት ማድረግ እንዴት ትራንስፎርመ ወደ ኦብጀክት እንዴት አድርጎ ወደ ስነ ጥበብ ግዘፍ ወደ ነሳ ስነ ጥበብ እንዴት አድርጎ መለወጥ ይቻላል የሚለውን ሙሉ በሙሉ በኢትዮጵያውያን የተሰራቸው ይህ ሐውልት የተለያየ ጊዜያት ከጥንት ጀምሮ የምትመለክ አማልክት ወይም ደግሞ ጣዖት ነው ሲል መምህርና ጋዜጠኛ አብይ ይልማ በሳድስ ፕሮግራሙ ላይ አንድ ዝግጅት አዘጋጅቶ ነበረ። ከፊት ለፊቱ የተቀመጠችዋ ያቺ ሐውልት በዓለም አቀፍ ደረጃ ላይ በጣም የምትታወቅ እጅግ ዝነኛ የሆነች አንዲት ጣዖታዊ መንፈስ አለች። ለሺ ዘመናት የተመለከች የተቀመጠች ይቺ ጣዖታዊ መንፈስ አጠቃላይ የምትሰራው ከገንዘብ ጋር። ይህ ሐውልት በአምስት ወራት ጊዜ ውስጥ የተጠናቀቀ ሲሆን 27 የተለያዩ ባለሙያዎች የተሳተፉ ሲሆን 7 ሜትር ቁመትና 5 ሜትር የጎን ስፋት እንዳለው ለማወቅ ተችሏል። ሙሉ በሙሉም ደግሞ ከነሐስ እየተሰራ ሲሆን የውጭ ባለሙያዎች ደግሞ በማቆሙ ስራ ላይ እንደተሳተፉ ለማወቅ ተችሏል። አንዳንዴ የሐውልት ቀራጺያን በራሳቸው ኮርሱ ሲወስዱ ትምህርቱ ሲወስዱ የወሰዱት የምዕራቡን የሐውልት የመቅረጽን ባህል ነው የወሰዱት። ምናልባት ይሄ ሐውልት ከውጭ ሀገር ተሰርቶ የመጣ ከሆነ ተመሳሳይ አስተሳሰብ በኢትዮጵያ የንግድ ስርዓት ላይ እንዲጫን የተፈለገ ነገር አለ። ካልሆነ ደግሞ እዚህ ሀገር ውስጥ ያሉም ቀራጺያን ከሰሩት ምናልባት እውቀቱ የላቸው ማለት አንችልም።
የኢትዮጵያ ንግድ ባንክ ስላሰራው ሐውልት ጋር ስለምትመሳሰለው ሶፊያ ሐውልት የተወሰነ ነገር ልንገራችሁ። ይህ ሐውልት የሚገኘው በአውሮፓ ህብረት አባል በሆነችው በቡልጋሪያ ሲሆን የቡልጋሪያ ዋና ከተማ ሶፊያ እንደሆነ፣ በዚህ ዋና ከተማ ላይ ማህል ሴንተር ቦታ ላይ የተሰራው ይህ ሐውልት ለቡልጋሪያዋን ጠባቂ እንደሆነች አድርገው ይናገራሉ። በቡልጋሪያ የሚኖሩ ህዝቦች ቡልጋሪያኛ ሲናገሩ ወደ 61% የሚደርሱት ክርስቲያን ሲሆኑ 59%ቹ ደግሞ የቡልጋሪያ ኦርቶዶክስ፣ 1.6 የሚሆኑ ህዝቦች ደግሞ ሌላ ክርስትና፣ 9.3 የሚሆኑ ደግሞ ሃይማኖት የሌላቸው ሰዎች ሲሆኑ 7.9ቹ ሙስሊም እንደሆኑና 0.03ቱ የማይታወቅ እምነት ተከታይ ሲሆኑ ወደ 21.5% የሚሆኑ ህዝቦች ደግሞ ሃይማኖት ለሚለው ጥያቄ ምንም ምላሽ እንዳልሰጡ ለማወቅ ተችሏል። በቡልጋሪያ የሚኖሩ ህዝቦችን በምናይበት ጊዜ ወደ 84 የሚሆነው ፐርሰንት የሚሆነው ቡልጋሪያዎች ሲሆኑ 8.8 የሚደርሰው ህዝብ ደግሞ ተርኪሾች፣ 6.4.9 የሚሆኑ ደግሞ ሮማናውያን። አጠቃላይ የቡልጋሪያ የህዝብ ብዛት አሁን ላይ በ2022 6 ሚሊየን እና ከዛ በላይ እንደሆን ለንም ቪዲዮ በመሰራበት ሰዓት ካስገረመኝ ነገሮች መካከል የህዝብ ቁጥራቸው እየቀነሰ እንደሆነ ለሞክት ያለው የቡልጋሪያ ህዝብ በ1985 ዓመተ ምህረት የህዝብ ቁጥሩ 8.9 ሚሊየን ደርሶ እንደነበረ ለሞክት ችሏል። መረጃዎችም ይህንን ያሳያሉ። የቡልጋሪያ ባንዲራን በመንመለከትበት ጊዜ ነጭ፣ አረንጓዴ፣ ቀይ ሲሆን ቡልጋሪያ ጎረቤቶችን በምንመለከትበት ጊዜ ከቱርክ፣ ከግሪክ እና ከሮማኒያ እንዲሁም ከሰርቢያ ጋር የምትዋሰነው ቡልጋሪያ በዋና ከተማዋ ላይ ያቆመችው ሶፊያ የተሰኘ ሐውልት የቆመው በ2000 ዓመተ ምህረት እዛ በፊት በቦታው ላይ የነበረው የሶሻሊዝም አቀልቃኝ የነበረው የሌኒን ሐውልት እንደሆነ ለማወቅ ተችሏል። 1983 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ኢህአዴግ ኢትዮጵያን ወይም አዲስ አበባን ሲቆጣጠር የሌኒን ሐውልት አዲስ አበባ ላይ እንደፈረሰ እምናቀው ጉዳይ ነው። ወደ ጀመርነው ሐሳብ እንመለስና 2000 ዓመተ ምህረት የተሰራው የቡልጋሪያ ዋና ከተማ በሶፊያ ላይ የተሰራችው ይህ ሐውልት አጠቃላይ ከመሬት ያለው ርዝማኔ 24 ሜትር ሲሆን የሐውልቱ ርዝማኔ 8፣ ሐውልቱ የቆመበት ደግሞ 16 ነው። የመስቀለኛ መንገድ ላይ የምትገኘው በቡልጋሪያ ዋና ከተማ ላይ ሲሆን ይህንን ሐውልት የቀረጸው ደግሞ ጆርጅ እንደሚሰኝ፣ ሶፊያ ማለት በግሪክኛ ጥበብ ማለት እንደሆነ ሲታወቅ፣ ቡልጋሪያዎች ደግሞ ከተማችንን ትጠብቅልናለች፣ የቡልጋሪያ ምልክት ነች ብለው ያስባሉ። በግራ እጇ የጉጉት እንዳረፈች እና በቀኝ እጇ ደግሞ የአበባ ጉንጉን ይዛለች። ሰማዕት ቅድስት ሶፊያ በ137 ዓመተ ምህረት ሰማዕትነትን እንዳረፈች እና እንደተቀበለች ይታወቃል። መስከረም 17 ቀን የዋነኛ የሶፊያ ክብረ በዓል እንደሆነ መረጃዎች ያሳያሉ። ከዚህ ሶፊያ ጋር በማመሳሰል ተሰርቷል ሲሉ አንዳንዶች፣ የለም የለም ሶፊያ የጣዖት አምልኮ ወይም ደግሞ የአጋንንት መንፈስ ነች የሚሉ ሰዎች በተለያዩ ጊዜ ይነሳሉ። ይህ የሶፊያ ሐውልት ደግሞ ከቅድስና ውጪ ነች ብለው ከሚያስቡና በምክንያትነት ከሚጠሩባት ሁለት ምክንያቶች መካከል አንደኛው በግራ እጇ ላይ ጉጉት መያዟና የሐውልቱን በምንመለከትበት ጊዜ ወሲብ ቀስቃሽ በመሆኑ ምክንያት ይህ ከአጋንንታዊ መንፈስ ጋር የሚገናኝ ሐውልት ነው ብለው የሚተቹ ሰዎች አሉ። የእኛን ሀገር ሐውልት በምንመለከትበት ጊዜ በእጇ የያዘችው የገንዘብ ከረጢት ነው ያረፈችበት፣ ወይም ደግሞ የቆመችበት ደግሞ ዳይመንድ ሲሆን ከባንኩ ጋር እንዲገናኝ ታስቦ እንደተሰራ በተለያየ ጊዜ የሰሩት ሰዎች ሲናገሩ ተደምጧል። ይህ ነገር ጥርት ያለ መረጃ አሁንም ይወጣል ብዬ ጠብቃለሁኝ። ግን እንደ አንድ ኢትዮጵያዊ ሙሉ በሙሉ በኢትዮጵያ ልጆች በመሰራቱ ደስ ይለኛል። ከኋላ ባለው ነገር ግን አሁንም ቀራጺያኖቹ ሰሪዎቹ አጣርተው ቢናገሩ ወይም ደግሞ ከዛ ጋር ይገናኛል አይገናኘው የሚለው ነገር ግልጽ ቢሆን እየተሻለ ነው ብዬ እገምታለሁኝ። ምናልባት እኔ እንደሚመስለኝ ከሆነ
እኛ የምንጠቀማቸው የተለያዩ ስድስት ማዕዘን ያላቸውን የአንገት መስቀሎች እነሱም ለኢሉምናቲ እንደሚጠቀሙት ሁሉ እንዲሁም ደግሞ እኛን የሬንቦ ቀለም እንደምንጠቀመው እነሱን ገልብጠው እንደሚጠቀሙት ተመሳሳይ ነገር ሊኖር ይችላል ብዬ ገምታለሁ። ይህንን ሐውልት የቀረጹት ፕሮፌሰር በቀለ መኮንን ይህ ነገር ላይ ማብራሪያ ቢሰጡበት ወይም ደግሞ ምናልባትም ሊሰጡ ይችላሉ ብዬ ገምታለሁ። አንጋፋ ቀራጺ ናቸው። በአዲስ አበባም ዩኒቨርሲቲ ተባባሪ ፕሮፌሰር እንደሆኑ መጀመሪያም ነግሬላችኋለሁ። አፍሪካ ህብረትም የሚገኘውን የአጼ ኃይለ ሥላሴንም ሐውልት የቀረጹት እሳቸው እንደሆኑ ነግራችሁ ማለፍ ወዳለው። በዚህ አጋጣሚ ስለ ሁለቱ ሐውልቶች አጠቃላይ ያለው መረጃ ይህንን ይመስላል። እኔ በበኩሌ ያሉት መረጃዎች እንደሚያሳዩት ከሆነ መመሳሰል በሁለቱ ሐውልት ላይ አለ። በቅድስት ሶፊያ ስም ዓለማችን ላይ ብዙ አይነት ቤተክርስቲያኖች አሉ። ሐውልት ግን ያለው ቡልጋሪያ እንደሆነ ለማወቅ ያለው ከቡልጋሪያ ውጪ ሌላ ተመሳሳይ ሐውልት የለም። የሚያመሳስላቸው ነገር አለ? አዎ የሚያመሳስላቸው ነገር አለ። የሚለያዩበትም ነገር አለ። እውነት ይሄኛውም የቡልጋሪያውም ለጣዖት አላማ ታስበው የተሰሩ ናቸው የሚለው ነገር አሁንም አሻሚ ነው። ፍርጃውን ወይም ደግሞ ፍርዱን ለእናንተ ትቻለው ማለት ነው። ራይ ላይ ካስቀመጥሽው በኋላ ክፍት ነው ለማናቸውም ሂስ እና ጥሩ ነው ሁሉም አይነት ሂስ መነጋገሪያ መሆኑ። በግል አንዳንድ ጊዜ ያው እንዴት ነው የሚታየው የሚል መሰረታዊ ትምህርት ስለሌለኝ ሀገር ትምህርት ቤት የለም፣ ፓብሊክሊ ሌላ ትምህርት የለም። ስለዚህ ሰው አርትን እንደ ህልም ይፈተዋል፣ እንደ ጥንቆላ ይፈተዋል። ይሄ ማንም የሚከሰስበት ነገር አይደለም። ባት ሰላም ውድ አይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? ንግድ ባንክ ስላሰራው ሐውልት አጠቃላይ ያለውን መረጃ ከዚህም ከዛም ሰብሰብ አድርገን ስለ ሐውልቱ ያለውን መረጃ ወደ እናንተ አደረስኩላችሁ። በኮመንት ይህ ሐውልት ጣዖት ነው የሚል ነገር በጣም ስለበዛብኝ ይህንን አጣርቼ የደረስኩበት መረጃ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። አሁንም ሀሳብ አስተያየት ካላችሁ ጻፉልኝ። እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮመንት ላይ ልጽፉልኝ ይችላላችሁ ማለት ነው። በድጋሜ ማስታወስ ከምፈልጋቸው ነገሮች ውስጥ ሴት ጠንቃቃና ብልህ ስለሆነች በዛ ምክንያት የሐውልቱ እንደዛ ሊሆን እንደቻለ በተደጋጋሚ ፕሮፌሰር በቀለ መኮንን ሲናገሩ ማድመጭ ያለው ማለት ነው። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየት ካላችሁ ጻፉልኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ሼር ይደረግ ማለት ፈልጋለሁኝ። ቀጣይ በሌላ ቪዲዮ እስከምናገኛችሁ ድረስ መልካም ጾም፣ መልካም የበዓል ሳምንት፣ መልካም ሕማማት፣ መልካም የስቅለት በዓል ማለት ፈልጋለሁኝ። ሰላማችሁ ሁሉ ይብዛልኝ። ባባይቻው